ውድ ቤተሰቦቼ ተመልካቾቼ እንዴት ከረማችሁ? እንዴት ናችሁ? ሁሉ ሰላም? እግዚአብሔር ይመስገን። ዛሬ ደግሞ በእነዚህ አይነት መልኩ ተገናኝተናል። ዛሬ ደግሞ በእነዚህ ግብአቶች ዳቦ እንጋግራለን ማለት ነው። ለሰውነታችን ተስማሚና ጠቃሚ ሆነ ጤናማ የሆነ ምግብ ማለት ነው። ስለምትከታተሉኝ ኮሜንት እየጻፋችሁ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ለምታበረታቱኝ ሁሉ እግዚአብሔር አምላክ ያክብርልኝ እላለሁኝ። እንግዲህ አብረን እንሰራለን ማለት ነው። ይኸውላችሁ ተመልካቾቼ ይሄ እርሾ ነው ማለት ነው። እርሾ ጨምርበታለሁ ቶሎ ኩፍ እንዲልልኝ ትንሽ በዛ አድርጌዋለሁኝ። ይሄ ደግሞ እዚህ ጋር ወተት አለኝ፣ አንድ ኩባያ ወተት ይሄን ጨምራለሁ ማለት ነው። እዚህ ጋር ደግሞ የተፈጨ ፍሬሽ ቲማቲም አለኝ፣ እሱን እንደዚህ አድርጌ ጨምርበታለሁ። እዚህ ጋር ስኳር አለኝ 3 የሾርባ ማንኪያ ማለት ነው። እዚህ ጋር ደግሞ ጨው አለኝ፣ ጨውን አነሳ አድርጌ ነው የምጨምረው። እዚህ ጋር 2 እንቁላል አለኝ። እዚህ ጋር ደግሞ ኮረሪማና ነጭ ቅመም አንድ ላይ ፈጭቼ ያለሁኝ ማለት ነው። እሱን ደግሞ ጨምርበታለሁ። በጣም ሽታውን ቆንጆ ያደርገዋል። እንደገና ደግሞ ጤነኛ የሆነ ነው ማለት ነው፣ ጤናማ ነው። እዚህ ጋር ደግሞ እጄ ላይ አድርጌ ያሳያችኋለሁ። ይሄ ደግሞ እንደምታውቁት ኦቾሎኒ ነው። ይሄንን ፈጭቼ ነው የምጨምረው። ድምፁ እንዳይረብሻችሁ ሁላችሁ እንደምታዩት እንደዚህ ሆኖ ፈጭቼዋለሁ ማለት ነው። እዚህ ጋር ደግሞ ነት አለኝ። ነት ደግሞ በጣም ለጤና ተስማሚ የሆነ ጥሩ ነገር ነው፣ በዶክተሮች የሚደገፍ ነው ማለት ነው። ሲፈጭ ይሄንን ይመስላል ማለት ነው። እንድትሞክሩት አበረታታችኋለሁ። ይሄ ደግሞ እንደምታዩት ሙዝ ነው ማለት ነው። ይኸውላችሁ እዚህ ጋር ደግሞ እንደምታዩት አፕል አለኝ። አፕሉን ከትፌው ነው ማለት ነው። እንደዚህ አድርገን እናቦካዋለን። በጣም ቆንጆ ነው የሚሆንልን። እንደዚህ አድርገን እናቦካዋለን ማለት ነው። ለአንድ ለ20 ደቂቃ እንጠብቀዋለን ኩፍ እስከሚል ማለት ነው። እዚህ አድርገን ክድን አድርገን 20 ደቂቃ እንጠብቃለን። ይኸውላችሁ ሊጣችን በእንደዚህ አይነት መልኩ በስሎልን ኩፍ ብሏል። ይቅርታ ኩፍ ብሎልናል። አሁን በቃ መጋገር ብቻ ነው ማለት ነው። ይኸው እንደምታዩት ይህንን አዘጋጅቻለሁ። ዘይት ቀብቼዋለሁ ማለት ነው።
ለ20 ደቂቃ ኦቨን ውስጥ ከተዋለሁ ማለት ነው። ይኸውላችሁ እዚህ ጋር ደግሞ እንቁላል አለኝ ማለት ነው። እንቁላል ቀባዋለሁ እኔ ውስጡ ድረስ ነው ማስገባው። እንደዚህ አድርገን ኦቨን ውስጥ እንከተዋለን ማለት ነው። እንደዚህ አድርገን በ350 ዲግሪ እናበስለዋለን ማለት ነው ለ25 ደቂቃ። ይኸውላችሁ እንግዲህ እንደዚህ አድርገን ደግሞ ከዳቧችን ጋር ሻያችንን እንጠጣለን። ሻይ ቅጠል እንዳይበዛበት እዚህ ጋር ደግሞ እንደምታዩት ይሄ ግሬድ ኤ የሚለው ማር የምንጠቀም ከሆነ ይሄ ግሬድ ኤ የሚለው በጣም ቆንጆ ነው። 100% ንጹህ ማር ነው ማለት ነው። ይሄንን የምታገኙት ካስኮ ላይ ነው። ይኸውላችሁ በእንደዚህ አይነት መልኩ በስሎልናል ማለት ነው። በጣም ደስ ይላል፣ በጣም ያምራል። እንደዚህ አድርገን በቀላሉ መጠቀም እንችላለን ማለት ነው። ይኸውላችሁ ተመልካቾቼ እና ቤተሰቦቼ ዳቧችን በእንደዚህ አይነት መልኩ ደርሶልናል። ይኸው እንደምታዩት በጣም ቆንጆ ሆኖ በስሏል። እንደኔ ዳቦ ለምትወዱ ሰዎች እንደዚህ እያደረግን የተለያየ ግብአቶችን ጨምረን የምንበላ ከሆነ የሰውነታችን የመጨመር አቅሙ ያነሰ ነው ማለት ነው። እንግዲህ ከወደዳችሁት ላይክ፣ ሼር፣ ሳብስክራይብ፣ ኮመንት አድርጉልኝ። እግዚአብሔር አምላክ አብዝቶ ይባርካችሁ፣ ምድራችንን ደግሞ ሰላም ያድርግልን።